ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ከረማችሁ? እንኳን አደረሳችሁ። እስቲ ወቅ አድርጉና እግዚአብሔርን አመስግኑ። አብርሃም ሰጠ፣ ጽድቅ ሆኖ ተቆጠረለት። ሁለት ነገር ተቆጥሮለታል። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም ሰጠ፣ በተነ፣ ጽድቅ ሆኖ ተቆጠረለት ተብሎ በመጽሐፍ ቅዱስ ተጽፎለታል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ያለውን ኃይለ ቃል እንሰማለን ማለት ነው። አብርሃም በመጀመሪያ የሰጠው ራሱን ነው። ምኑን ነው የሰጠው? እስቲ ራሳችሁን ለእግዚአብሔር ስጡ ወገኖች። ይህ ሁሉ ችግር፣ ይህ ሁሉ መከራ፣ ይህ ሁሉ ስቃይ አላልቅ ያለው ራሳችንን ለስላሴ ስላልሰጠን ነው። ራሳችንን ለእግዚአብሔር ስላልሰጠን ነው። ልባችን ስላልተከፈተ ነው። አዎ ሰለሞን እንዲህ አለ፣ ልጄ ሆይ ልብህን ስጠኛል። ልባችንን እግዚአብሔር ያውቀው። የተከፈተ ልብ ይፈልጋል እግዚአብሔር። የተከፈተ ልብ ይፈልጋል። የተከፈተ ሰውነት ይፈልጋል እግዚአብሔር። በእያንዳንዱ ከጥፍራችን እስከ ጠጉራችን ያለውን ህይወት እግዚአብሔር ስለሚያውቅ ማለት ነው። ለዚህ ነው አብርሃም መጀመሪያ አባቱን፣ እናቱን፣ አገሩን፣ ወገኑን ሁሉን በመተው ራሱን ሰጥቶ እግዚአብሔርን ተከተለ። ክብር ምስጋና ለመድኃኔዓለም ይሁን። ራሱን ሰጥ። አዎ አብርሃም እኔን ተከተለኝ፣ ማርና ወተት ወደምታፈሰው አገር አደርሰሃለሁ ነበር ያለው። አባትንም እናትንም እናኛ ጣዖት አምላኪዎች ስለነበሩ ነው። አዎ ጣዖት አምላኪዎች በእጃቸው በጠረቡት ድንጋይና እንጨት የሚያመልኩ ስለነበሩ ያንን ጣዖት ሰባብሮ እናቱን፣ አባቱን፣ ወገኑን፣ አገሩን ትቶ አብርሃም እግዚአብሔርን ተከተለ። ክብር ምስጋና ለመድኃኔዓለም። ራሱን ነው የሰጠው መጀመሪያ። ራስን መስጠት ንስሐ መግባት መመለስ ያስፈልጋል። ስንቶቻችን እጃችን ቆሽሿል? ስንቶቻችን አእምሯችን ቆሽሿል? ስንቶቻችን ምላሳችን ቆሽሿል? እግዚአብሔር አምላክ እንዲህ እኮ ነው ያለው። አዎ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 15 ላይ እንዲህ ይላል፣ እጃችሁን ታጠቡ፣ ወደ እኔ ብትዘረጉ አልሰማችሁም ይላል እግዚአብሔር። እጃችን ስለቆሸሸ በደም ስለቆሸሸ በጉቦ ስለቆሸሸ የአብርሃም እጅ ንጹሕ ስለሆነ ቅዱስ ጳውሎስ እንዳለው አዎ ወንዶች እጆቻችሁን የተቀደሱ እጆቻችሁን አንሷል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ አይታችሁ እንደው የተቀደሱ እጆቻችሁን የትኛውን እጃችሁን የተቀደሱት እጆቻችሁን አንሱ ወንዶች። ሴቶች ደግሞ በጭምትነት ኑሩ ይላል። ሰዎች ዛሬ ራሳቸውን መግዛት ስላቃታቸው ወገኖች መከራችን በዛ። እርስ በርሳችን መተራረዱ፣ እርስ በርሳችን ንብረታችንን ማቃጠሉ፣ የራሳችንን ንብረት የራሳችንን ቤት እያቃጠልን ሰው እየገደልን ሰው እየተለያየን በቤተ ክርስቲያን ላይ አመፅ እየነዛን። ቤተ ክርስቲያን እኮ የሕዝብ መዳኛ እንጂ የሕዝብ መማፀኛ እንጂ እሳት ለኩሰን ልናቃጥላት ድንጋይ ወርውረን ልንመታት አይደለም። ያ ያደፈው የቆሸሸው ሁሉ የሚነጻው በዚህ ቤተ ክርስቲያን ውስጥ ነው። አይደለም ወገኑ? እናንተ ሸክም የከበዳችሁ ኑ ወደዚህ ነው እኮ የተባለ።
ስለዚህ እንደ አብርሃም ራሱን በመስጠት የሚያገለግል ቢኖር አብርሃም ሰባት ሀብተ ጸጋ ተቀበለዋል። ክብር ምስጋና ለመድኃኒዓለም። ስንት ሀብተ ጸጋ ነገሩኝ? በገንዘብ የማይለካ፣ በገንዘብ የማይገዛ፣ በድንጋይ ውርወራ የማይገኝ፣ በዱላ ድብድብ፣ በጥይት መተኮስ የማይገኝ፣ ጀግና ነኝ የሚል የማያገኘው ሰባት ሀብተ ጸጋ ተቀበለ። ክብር ምስጋና ለመድኃኒዓለም። ኦሪት ዘፍጥረት ምዕራፍ 12 ላይ መመልከት ትችላላችሁ። አብርሃም ስምህን አከብራለሁ አለው። ስማችሁ እንዳይቆሽሽ፣ ስማችሁ እንዲከብር፣ ሥላሴ እንዲያከብሩት መማፀን ያስፈልጋል። አብርሃም ስምህን አከብራለሁ። ማነው ያከበረው? እግዚአብሔር ሥላሴ አከበሩት። አብርሃም ለበረከቱን፣ አብርሃም የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። አብርሃምን የነቀፈው ሁሉ የተረገመ ነው። የአብርሃምን አማላጅነት፣ የአብርሃምን ብቃት፣ እኔ የአብርሃም የሥላሴ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ነው ያለው። ስለዚህም አብርሃምን የነቀፈው ይነቀፋል። አብርሃም የነቀፉህ የረገሙህን እረግማለሁ፣ የባረኩህን እባርካለሁ። አብርሃም የምድር ነገዶች ሁሉ በአንተ ይባረካሉ አለ። ክብር ምስጋና ለመድኃኒዓለም። የምድር ነገዶች ሁሉ እኔና እናንተ ነን። ደስ ይበላችሁ። እግዚአብሔር ይመስገን። ያደለው የምድር ነገዶች በአንተ ይባረካሉ የተባለው ድንግል ማርያም ናት። ባራኪው ዓለምን ያዳነው ጌታ ኢየሱስ ክርስቶስ ነው። በአብርሃም ዘር ዓለም ተባርካለች። ክብር ምስጋና ለመድኃኒዓለም። በአብርሃም ቃል ኪዳን ዓለም ተባርካለች። ስለዚህ ሰው ራሱን ሲሰጥ አብርሃም ራሱን ስለሰጠ ነው። ምናልባት እኛ አንድ ብር ሁለት ብር ጥለን በጣም በትዕቢት እንወጠር ይሆናል፣ ትንሽ ነገር ስለሰጠን። አብርሃም ግን ምኑን ነው የሰጠው ንገሩኝ? ራሱን። ይህን ሁሉ ሀብተ ጸጋ ተቀበለ፣ ይህን ሁሉ በረከት ተቀበለ። ይሄ ብቻ አይደለም፣ በዛሬው ቀን በአንድነት በሶስትነት ሥላሴ ተገልጠው በቤቱ ገቡለት። ክብር ምስጋና ለመድኃኒዓለም። በአንድነት ሶስት አረጋዊ ሽማግሌ በመምሰል በአብርሃም ቤት በልተው ጠጥተው ባርከው ሊሰጥተው ስም አውጥተው ሄዱ። ክብር ምስጋና ለመድኃኒዓለም ይሁን። ታዲያ እንዴት ይሻላል ወገን? ሰው ስንት ጊዜ ለምኑ፣ በአንድ ቀን ገብተው በቤቱ ቤቱን ባርከው የዛሬ ዓመት ወንድ ልጅ ተወልዳለ፣ ስሙም ይስሐቅ ይባላል ብለውት ሄዱ። ክብር ምስጋና። አዎ ይስሐቅ ተገኘ። ታዲያ አብርሃም ደግሞ በዚህ አብርሃም የመቶ ዓመት ሰው ነው። ሳራ የ96 ዓመት አሮጊት ናት። በዚህ ዘመን ልጅ ይወለዳል ወገን? ወንድስ መቼም ችግር የለውም፣ 200 ዓመትም ቢሆነው ሊወልድ ይችላል። ሴት ግን የተወሰነ ጊዜ ነው ያላት። አዎ ሳራ ግን በ96 ዓመት ወንድ ልጅ ታቀፈች። ክብር ምስጋና ለመድኃኒዓለም ይሁን። ታዲያ እንደኔና እንደናንተ በረቂቅ ምስጢር አይደለም፣ በግልጽ በአብርሃም ቤት መገኘት ነው። መቼም መምህራኑ ሊቃውንቱ አባቶች እንዲህ ይላሉ፣ ቅቤን ድንጋይ ላይ ቢያደርጉት ይቀልጣል። አይደለም ወገኖች? ፀሐይ ያቀልጠዋል። ልክ አብርሃም ቤት የገቡ ሥላሴ ደግሞ በመንፈስ ቅዱስ በሉለት ጠጡለት ይላል። ቅቤው እንደሚቀልጥ በድንጋይ ላይ ታዲያ ከዛ ቆመው ባረኳቸው፣ ልጅ ትወልዳላችሁ፣ ስሙስ ማን ይባላል አሉት። ይስሐቅ ይባላል። ስሙን ሰጥተው ልጅ ሰጥተው ባርከው የዛሬ ዓመት እንደ ዛሬው እንመጣለን ብሎ ይሄ ሁሉ ራስን በመስጠት አያችሁ። አብርሃም ከእናቱ ከአባቱ ከዛ ከርስቱ ከቤቱ ሲወጣ በቃ የፀሐይና የጨረቃ አምላክ ተናበበን፣ እኔን የፈጠርክ አምላክ ተገለጸ አለ። የፈጠረው አምላክ ጠራው፣ እሱን ተከትሎ ወጣ፣ አልተመለሰ። አሁን የእኛ ችግር ወደኋላ መመለስ ነው። አሁን የእኛ ችግር ሌላ አዳኝ መፈለግ ነው። አብርሃም ግን ሌላ አዳኝ አልፈለገም። አብርሃም ግን ሌላ ጠንቋይ፣ አስማተኛ፣ መተተኛ፣
ሌላ ጉዳይ አልፈልገም ማንንም ማነገር አልፈልገም ከእግዚአብሔር ብቻ ሆነ ንግግሩ እግዚአብሔር የተመሰገነ ይሁን እግዚአብሔርን የሚከተል እግዚአብሔርን የሚፈልግ ያገኘዋል ወገኖች እንደ አብርሃም ሁሉ አብርሃም እግዚአብሔር የዳረው እግዚአብሔር ያከበረው እግዚአብሔር የሰጠው እግዚአብሔር ሁሉ ነገር ያደረገው እግዚአብሔር ራሳቸውን ሲሰጡ ለሚወዱት ቅርብ ነው ለማያውቁት ደግሞ ሩቅ ነው ጅራፉ ማይለኛ እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ እግዚአብሔርን አላወቁትምና ባላወቁት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል እነዚህ ለማይረባ አእምሮ አሳልፎ የሰጣቸው እነዛ ሰዎች እግዚአብሔርን ስለማያውቁ ወንድ ለወንድ እንደ እንስሳ ይሰስናሉ እስቲ ንገሩኝ ከእንስሳ ሰው ይማራሉ ወይስ እንስሳን ሰዎች ያሰለጥናሉ ንገሩኝ ባንድም ተወንጌል ምን ይላል የእስራኤል በጎች እረኛውን ይከተላሉ እንጂ እረኛው አይከተላቸውም ይላል እረኛው ከፊት ነው የሚሄደው ገና ሲወለድ በጉ ጨው ያላሰ ያስተምረዋል ጨው ያላሰ ያሳድገዋል ያኖረዋል ስለዚህ እረኛውን ይከተላዋል እናንተም እኮ ቅዱስ ጴጥሮስና ቅዱስ ዮሐንስ እንዳሉት ብትሆኑ ኖሮ ይሄ ሁሉ ችግር አይደርስባችሁ ነበር ኦርቶዶክስ ማለት ከሃዲ ነው በተባለበት መንደር የሚቆም ክርስቲያን እንዴት ያለ ነው ቅዱስ ጴጥሮስና ዮሐንስ ግን ወደ ቤተ መቅደስ ሲገቡ ወደኛ ተክበልና አያሉት ያንን ሽባ ወደኛ ተመልከታል ተክብሎ ሲመለከት እኛ ወርቅና ብር ልንሰጥ አይደለም ተነስና ተመላለሳለ እየዘለለ ሄደ ክብር ምስጋና ለበደ ወደ ሊቃውንቱ ብታዩ ሊቃውንቱን ብትጠይቁ አቲ ቅዱስ ቤተክርስቲያን ወደዚች ብትመጡ እኮ ጥፋት የለም ማዕበል የለም ማንም አያስታችሁም ማዕበሉ ደግሞ ጸጥ የሚለው ጌታ ኢየሱስ ክርስቶስ ያለበት ቤተክርስቲያን ብቻ ነው በመርከቡ እኮ ሲናወጥ ነበር ማዕበሉ እኮ ተነስተ ነበር ጻጥባል ሲለው ጻጥ አለ ክብር ምስጋና ለመድኃኒዓለም ይሄ ነፋስና ማዕበል የሚታዘዙለት ይሄ ማን ነው ታዲያ ለምን ትቅበዘበዛላችሁ ወገኖች በዛ አስማተኛው በዛ ደብተራው በዛ ጠንቋው እረ እንዴት ይሻላል እንደ አብርሃም ብንጸና ስላሴ ይገኛሉ እንደ አብርሃም ብንጸና ያብርሃም አምላክን እናገኛለን አብርሃም አንድ ልጅን ወሰድና አሳዋልኝ አለው እግዚአብሔር እንዴት ነው እኔ በዛ በኦሪቱ ህግ ላይ እንዲላል ሙሴን እግዚአብሔር በልብ ሊፈትን ይመጣልና ተጠንቀቃለሁ አብርሃም ልጅህን ወሰድና ሰዋልኛ በመቶ አመት ያገኘው አንድ ልጅን ይስሐቅ ሂድና ወሰድና ሰዋልኛ ታዲያ አብርሃም ተጠራጠረ አሁን እናንተ አይደለም ልጃችሁን እንዲያው አንድ ዶሮ ሰዋልኝ ብትባሉ የትኛውን ልሰዋ ለአብርሃም ግን ተሰጠው ክብር ምስጋና ለመድኃኒዓለም አብርሃም ግን ልጁን ይዞ ወደ ተራራ ወደ ተባለበት ሄደ ታዲያ አብርሃም ፈተናውን ከባዱን ፈተና አለፈ አብርሃም አንድ ልጅህን አልከለከልከኝምና ልጅህን አትረደው የምታርደው በግን ይሆንና አለና ነጭ በግ ሰጠው ክብር ምስጋና ለመድኃኒዓለም ይስሐቅ የአብርሃም ልጅ ይስሐቅ እኮ የጌታ የኢየሱስ ክርስቶስ ምሳሌ ነው ያ ከሰማየ ሰማያት የወረደው ያ ነጭ በግ ጌታ ኢየሱስ ክርስቶስ ነበር በአብርሃም ልጅ በይስሐቅ ሳይሆን ዓለም የሚድነው በኢየሱስ ክርስቶስ ደም ስለነበረ ዓለም የሚድነው በዚህ ምክንያት አው በጉን ሰውቶ ልጁን ይዞ ተመልሷል ክብር ምስጋና ለው የመጨረሻው ፈተና ይሄ መጨረሻው ፈተና ወገኔ ስለዚህ ራሳችሁን በሰጡ ተጥርጥር ተወጣላችሁ ራሳችሁን በሰጡ ከፈተና ተወጣላችሁ ራሳችሁን በሰጡ ከእግዚአብሔር ጋር ትኖራላችሁ አይዟችሁ አንደኛ ይሄ ነው አብርሃም ራሱን ነው የሰጠው የመጀመሪያው ስጦታ አብርሃም ራሱን ነው የሰጠው ሁለተኛ አብርሃም እግዚአብሔርን አንድ ጥያቄ ጠየቀው እግዚአብሔር ሆይ አለው አቤት አለ ስንት አመት ታኖረኛለህ አለ በሊቃውንቱ 500 ዘመን ነው የሚሉት በመጽሐፍ ቅዱስ ግን 100
ሰባ አምስት ዓመት ሰጥቻለሁ አለ። ስንት መቶ? ስንት? በአንድምታው እንግዲህ በሊቃውንቱ 500 ዘመን ነው የሚሉ። በመጽሐፍ ቅዱስ ላይ ስታነቡ ግን 175 ዓመት በዚች ምድር ላይ እንድትኖር ሰጥቻለሁ አለ። 175 ዓመት 175 ዓመት አዎ አባቶቼ 950 900 930 700 800 ዓመት ኖረዋል። ለኔ 175 ዓመት ነው የተሰጠኝ። ስለዚህ ቤት አልሰራም አለ አብርሃም። ክብር ምስጋና ለመድኃኒዓለም። ይሄ ሕይወት የእግዚአብሔር ነው። አያችሁ እንደ እድር ድንኳን አንድ ቀን ተክሎ ነገ የሚያፈርሳትን ጉዞኛ ስለሆነ ቅዱስ ጴጥሮስ እንዲህ አለ፣ እናንተ ምጻተኞችና እንግዶች በዚህ ምድር ላይ ሁሉ እንግዳ ነው ምጻተኛ ነው አለ። ስለዚህ እኔ ምጻተኛ እንግዳ ነኝ፣ ይችን ምድር እስክሰናበት ድረስ ቤት አልሰራም አለና ድንኳን ተከለ። ክብር ምስጋና ለመድኃኒዓለም። በዚች ድንኳን ውስጥ የአብርሃም ድንኳን ጣራዋ አንድ ነች፣ ስሯ ግን ሶስት ነች። የዛሬዋ ቤተ ክርስቲያን የአብርሃም ድንኳን ናት። ቅኔ ማኅሌት ቅድስት መቅደስ ብለን እንደምናየው የአብርሃም አንዷ ክፍል የድንኳኗ መኝታ፣ አንዷ ድንኳን የእንግዳ መቀበያ፣ አንዷ ድንኳን ደግሞ የበጎቹ ማጎሪያ ነበረች። ስለዚህ ይቺ የዛሬዋ ቤተ ክርስቲያን የአብርሃም ድንኳን ነበረች እና በዛች ድንኳን ውስጥ ተመልከቱ፣ ወደ ታች የሚወርደው ወደ ላይ የሚወጣው በግራም በቀኝ የሚተላለፈው በአራቱ ማዕዘን የሚሄደውን ሰው ያለውን ቤት ያፈራውን እያበላ እያጠጣ እግር እያጠበ እንግዳ እየተቀበለ እየሸኘ በዚች ድንኳን ውስጥ ኖረ። ክብር ምስጋና ለመድኃኒዓለም ይሁን። ሁለተኛ ባለው ሀብት ላይ ምንም አይነት ቅሪት አላደረገም። ይህን ልገንባበት፣ ይሄ ለነገ ለልጅ ልጆቼ ይሆናል አላለም። የዛሬዎቹ ፈረንጆች ለሰላሳ ዓመት ያስባሉ። እናንተም ጀምራችኋል ለሰላሳ ዓመት ማሰብ። ግን ትበሉት አትበሉት አታውቁትም እንጂ ግን በአንድ ቀን ማዕበል ይወስደዋል ወገኔ። ስለዚህ ስጦታችሁ የግብር ይውጣ፣ ከአንገት በላይ አይሁን። አብርሃም ያለውን ሰጠው፣ በቃ ምንም አይቀረው ምንም። ስለዚህ ነው በእንግዳ ተመስለው ሥላሴ ዛሬ በቤቱ የመጡለት። ክብር ምስጋና ለመድኃኒዓለም ይሁን። ስጦታው አዎ ራሱን ከመስጠት ደግሞ ያገኘውን ገንዘቡን ንብረቱን በሙሉ ጌታ ኢየሱስ ክርስቶስ ይቺ ሴት አለ፣ ሌላው ተትርፉ ጥሏል፣ ይቺ ሴት ግን ንብረቷን ጣለች፣ በወንጌል ይጻፍላት ይመዝገብላት እንደተባለ እነሆ አብርሃም ያለውን በሙሉ ንብረቱን በሙሉ ሰጠ። ጽድቅ ሆኖ ተቆጠረለት። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ሶስተኛውና የመጨረሻው አብርሃም በምድር በሰራው ስራ ገነት መንግሥተ ሰማያት ገብቷል። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ተመልከቱ። ለስስታሞችና ለሀብታሞች ለበጎችና ለጻድቃን የተደረገውን እዚ ላይ በደንብ ገልጾታል። ነዌ የሚባል ሰውና አልዓዛር የሚባል ሰው ሁለቱን ምሳሌ አድርጎ ጌታ ኢየሱስ ክርስቶስ አስቀመጣቸው። ነዌ የተባለው በሰማይ መብረር በምድር መሽከርከር ሀብት ንብረት በሙሉ ሰጠው፣ ግን መስጠት አይወድም መቀበል። ሰዎች ስጡ ይሰጣችኋል ተባሉ እንጂ እየተቀበላችሁ አከማቹ አልተባሉ፣ አልተጻፈም ወገኔ። ስጡ ይሰጣችኋል፣ በሰፈራችሁት መስፈሪያ ይሰፈርላችኋል ነው የተባለው። ነገር ግን ይህ ነው የተባለ ሰው መሰብሰብ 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 ለመደና እግዚአብሔር ሊፈትነው አልዓዛር የሚባል ድሃ ሰው በደጁ ወስዶ ጣለለት ይላል። ይህ ሰው ሀብታም ነው፣ ሁሉ አለው፣ ግን በሰውየው ይጸየፋል እንጂ አይንከባከበውም አይሰጠውም ነበር። ታዲያ ድሃው ሞተና ቅዱሳን መላእክት በእቅፍ ቅዱሳን መላእክት በክብር
እያሸበሸቡ አብርሃም እቅፍ ላይ ያደረጉት ይላል። ክብር ምስጋና ለመድኃኒ በገነት ነው፣ በአጸደ ሥጋ ነው። አብርሃም በነፍስ ያልዓዛርን ነፍስ ሲቀበል እናየዋለን። ሁለቱም በአጸደ ሥጋ ነው። አብርሃም በአጸደ ሥጋ በገነት፣ አልዓዛር በአጸደ ነፍስ በገነት። ሁለቱም በክብር በገነት አየናቸው፣ አነበብን። ክብር ምስጋና ታምናላችሁ? ታምናላችሁ ወገን? ያ ክብር ይታያችሁ ይሆን? ያ የአብርሃም እቅፍ ይታያችሁ ይሆን? ያ የአልዓዛር ነፍስ የተደሰተችበት ያ ገነት ይታያችሁ ይሆን? አብርሃም በሰጠው ስጦታ ተመልከቱ፣ ገነትን ያክል አገር ገዝቶ እነኛ እንዲሆሽ ደግሞ በገነት መሰብሰብ ጀመረ። ደስ ይበላችሁ፣ እግዚአብሔር ይመስገን። በገነት መሰብሰብ ጀመረ። ከዛስ በኋላ ያ ሀብታም በውሃ ተጠማ፣ በእሳት ተቃጠለ፣ በትል ተበላ ይላል። ትሉ ሲያላምጠው፣ እሳቱ ሲያቃጥለው፣ ውሃ ጥም ሲያሳርረው ቀና አለና አባቶ አብርሃም አለ። በስም መቼም የሚያውቅ ብዙ ነው እዚህ ውስጥ ማለ። አብርሃም በስም ታውቁታላችሁ አይደል? በግብርስ? በግብር የሚያውቀው ስንት ነው? በግብር የሚያውቀው ስንት ነው? በስም ያ ሰው ያ ሀብታም ያ ነው። በስም ያውቀው ነበር፣ በደንብ ያውቀው ነበር። በስም በስም ያውቀው ነበር። አባቶ አብርሃም አለ፣ እባክህ ይሄ በደጅ የወደቀ አልዓዛር ድሃ እባክህ ጣቶቹን ውሃ አስነክቶ ከዚህ እሳት እንዲያበርደኝ እንዲያቀዘቅዘኝ፣ ከዚህ ትል እንዲያሳርፈኝ፣ ከዚህ እሳት እንዲያሳርፈኝ እባክህ አልዓዛርን ስደድልኝ። አብርሃም አለ ነዌን፣ አዎ አንተ በዘመንህ ተቀማጥልሃል፣ በልተሃል፣ ጠጥተሃል፣ ተደስተሃል፣ ምድር ጨርሰህ መጥተሃል። አሁን እድል ፋንታ መቃጠል፣ መንደድ፣ በቃ ይኸው ነው በትል መበላት። ስለዚህ አልዓዛር አልዓዛር በምድር መከራውን ጨርሶ መጥቷል። ዛሬ ለሱ ክብር ሆኗል አለ። ክብር ምስጋና ለመድኃኒዓለም። ይህንን አልዓዛር እንዳልክልህ በመካከል ታላቅ ገደል ተደርጓል አለ። ገነትና ሲኦል አይገናኙም፣ ታላቅ ገደል ተደርጓል አለ። እንግዲያውስ ወንድሞች፣ አምስት ወንድሞች አሉኝ አለ። እነሱንም መምህራን፣ ሊቃውንት፣ አባቶች እንገሯቸው፣ ከዚህ ውጭ ግን ማረፍ አይችሉም አለ። ስለዚህ አብርሃም ዛሬ በገነት እንዳለ የድሆችን ነፍስ እንደሚቀበል፣ በአጸደ ሥጋ እንደሚኖር፣ በክብር እንደሚኖር የሉቃስ ወንጌል ምዕራፍ 16:19 በደንብ አንብቡ። እንግዲህ ራሱን የሰጠው አብርሃም ከቤት ከእናት አባቱ ቤት ጀምሮ ማርና ወተት እስከምታፈሰው አገር እስራኤል እስከሚገባ ድረስ የጠበቀው እግዚአብሔር ገነትን የሚያክል አገር ደግሞ ዛሬ አውርሶታል። ደስ ይበላችሁ፣ እግዚአብሔር ይመስገን። ይሄንን ነው መፈለግ፣ ይሄንን ነው አሁን ስጦታ የምንለው፣ ይሄንን ነው ወገን። መጀመሪያ ሀብተ ጸጋውን ተቀበሉ፣ መጀመሪያ ልባችሁን ክፈቱ። ከዛ በኋላ ሁሉ የእግዚአብሔር ነው አይደለም ወገኑ? እኛ የማገንዘቦች ነን። እግዚአብሔር የማገንዘብ ነው የማገንዘብ ነው። ንገሩኝ፣ እግዚአብሔር እኮ የእኛ ገንዘብ ነው። ማርታ ማርታ አንቺ ብዙ ትደክሚያለሽ፣ ማርያምስ የማይቀሟትን ተወሰደች አለ። ክብር ምስጋና ለበለ ማርያም የማይቀሟት የእግዚአብሔር እግዚአብሔር ከሆናችሁ እግዚአብሔር የኛ ገንዘብ ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ እንግዲህ ታሪኩን ካወቃችሁ ዛሬ ሥላሴ ከእናንተ የሚፈልጉት አንደኛ ራሳችሁን መስጠት፣ ሁለተኛ ያላችሁን ለሥላሴ ትሰጣላችሁ ማለት ነው። እዚህ አሁን ቤተ ክርስቲያን እንደምታዩት በዚህ በዳር በዳሩ ሶስት ወር አራት ወር ደሞዝ ያልተከፈላቸው ካህናት አሉ። ምንም ሙዳይ መጽዋት የሌለበት ሙዳይ መጽዋት እንኳ የሌለበት በተለይም መጋቢት፣ ሚያዝያ፣ ግንቦት አካባቢ ምንም ሰው ወደ ቤተ ክርስቲያን ስለማይገባ ምንም አይነት ሙዳይ መጽዋት ስላልነበረ ሶስት ወር አራት ወር በአፋሲካው ጦማቸውን ያዋሉ ብዙ ናቸው። ካህናት እንዳይቸገሩ ሰዓታቱ፣ ማህሌቱ፣ ኪዳኑ፣ ቅዳሴው እንዳይቋረጥ አባቶቻችን ከመንገዱ ጋር ተያይዞ 21 ሱቅ ለመስራት ፕላን አውጥተዋል። ክብር ምስጋና ለሱ ይሁን። ይኸው
ፕላኑ ለጅም ለስራው ተቅላላ አጠናቆ የሚያስፈልገው 879890 ብር ያስፈልገናል። ይህንን 21 ሱቅ ከሰራን ሁሉ ጊዜ እናንተንም ከመለመን ታርፋላችሁ። አሁን ላይ የፈቃድ ሁኔታ ያለቀለት 60 ሜትር በ3 ሜትር ቦታ የሚሸፍን የ21 ሱቆችን ለመስራት ታቅዷል። እነዚህ 21 ሱቆች ህንጻው እየተሰራ ክፍት ቦታዎች አሉና በእነዛ ክፍት ቦታዎች ላይ የሚሰሩ ናቸው። ህንጻው ዋናው ትልቁ ህንጻ ተሰርቶ እስኪያልቅ ድረስ እነዚህ ሱቆች አገልግሎት የሚሰጡ ይሆናል። ያኛው ልክ ሲያልቅ እነዚህ ተነስተው የመኪና ፓርኪንግ ይሆናሉ ተብሎ ነው የታሰበው። ከዚህ በተጨማሪ ያው ግቢያችን ምንም እንኳን ጠባብ ቢሆንም የባከኑ ቦታዎች አሉ። መጠለያዎቹን የማስዋብ ከአስፋልቱ ጋር ደግሞ ግቢውን የመጥረግና ቤተክርስቲያኑ ያው ትላልቅ ፕሮጀክቶች እየተሰሩ ነውና ፊታውራሪ ሆኖ የሚወጣበትን ከፍ ብሎ የሚታይበትን መንገድ አሁን ላይ የተለያዩ አርክቴክቸሮች ድራፍት ማኖች ተዋቅረው ጥናቱን ያደረጉ ይሆናል። ያው አጠቃላይ እነዚህ ናቸው እየተደረጉ ያለው። እግዚአብሔር ይስጥልኝ። ይሄ ቤተክርስቲያን መደዳውን በመንገድ ምክንያት አጥሩ ፈርሶ ትንንሽ ሱቆች የነበሩት እነሱ ሁሉ ፈርሰው ያለንን የሰው ኃይል ለመጠቀም ከሰንበት ትምህርት ቤት ልጆቻችን ወደ 5 የሚሆኑ ኢንጂነሮች እዛው ከሰንበት ትምህርት ቤት ልጆቻችን አግኝተን እነሱን ኮሚቴ አዋቅረን ይቺ ለንግድ ባንክ አገልግሎት እየዋለች ያለችው ቤት እያፈሰሰች አርጅታ ከ400,000 ብር በላይ ሰበካ ጉባኤ ወጪ አድርጎ በሰንበት ትምህርት ቤት ልጆቻችን ሙሉ የምህንድስና ሙያ ታድሶ ተጠናቆ ስራው አልቋል። አሁን ደግሞ ልክ በዛው በሙያቸው ስለኮራን ስለተደሰትን ቀጥታ ከዚህ ከዋናው በር እስከ ታችኛው ድረስ ያለውን የቤተክርስቲያኒቱን ይዞታ የቤተክርስቲያኑን ህንጻ በማይጋርድ መልኩ በልዩ ምህንድስና ጥናትና ፕሮፖዛል ተዘጋጅቶ እነዚሁ የሰንበት ትምህርት ቤት ልጆቻችን አጥንተው 21 ሱቅ በልዩ ሁኔታ እንደሚወጣ ፕሮፖዛሉን አቅርበው ሰበካ ጉባኤው አይቶ አጽድቆ ተወያይቶ አሁን እንግዲህ በዚህ የኮሮና ምክንያት ህዝብ ወደ ቤተክርስቲያን እየመጣ አይደለም። እንኳን ልማት ማልማት ደሞዝ መክፈልም እየተቻለ አይደለም። እስቲ ፕሮግራሙ ይውጣ፣ የማቴሪያሉ ብዛት የገንዘቡ መጠን ይታወቅና የስላሴ 10-5 ሰዎች መጡ። እግዚአብሔር የፈቀደላቸው ሰዎች ሲመጡ ለነሱ ጉዳዩን እናቀርብና እግዚአብሔር ይሰራዋል። ህዝቡ የሚችለውን ሁሉ ተሳተፈ። መጨረሻ ጠንከር ያለውን ደግሞ ራሳቸው ባህታዊ ገብረ መስቀል ኃይለ መስቀል ችለውልናል። እጅግ አድርገን በስላሴ ስም እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። ከዚህ በመቀጠል ሊቀ ሊቃውንት አባታችን ንቡረ እድ ገብረ እግዚአብሔር አባ ወልደ ማርቆስ ስላሴ እንድንሰራ ይፍቀዱልን፣ በረከታቸው አይለየን። አምላካችን እግዚአብሔር በቸርነቱ ባርኮ ቀድሶ አገራችን ሰላም ያድርግልን። ይሄን በሽታ፣ ይሄን ችግር፣ ይሄን መቅሰፍት አፋችን እንኳን ማንካፍትበት ጊዜ መጥቶ አፋፍለን ይሄርነ ይሄን ማአት ያርቅልን እግዚአብሔር፣ ያውጣልን እግዚአብሔር። ከዚህም ውጭ ያሉትን በአሜሪካ በአውሮፓ ሁሉም ሀገር ያሉትን ምእመናን ይጠብቅልን። እግዚአብሔር መቅሰፍቱን በየመዝገቡ ይክተትልን። አጋዕዝተ ዓለም ስላሴ አምላካችን በቸርነቱ ይባርከን።
ባሉን ባለፍስታ ባላስ ሴት ያድርግል አሁን ዘበ ሰማያት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወራሃዊ ክፍያዎትን ይክፈሉ ስለተበብሮ ከልብና መሰግናለን ያዕቆብ ምራፍ 2 ቁጥር 14